ከውጪ በህንድና ደቡብ አፍሪካ አማካይነት የቀረበውን የኮቪድ-19 ክትባቶችን የባለቤትነት መብት የመተው ሐሳብ ላይ አሜሪካ መስማማቷን አስታወቀች የሚሉት አበይት ጉዳዮቻችን ናቸው። ከቲቪ ዜና 57 ጋር ሮዛ መኮንን አብራችሁ ቆያችሁበት መልካም ጊዜ ይሁንላችሁ። የህዝብ ተወካዮች ምክር ቤት ህዋትና ሸኔ ሽብርተኝነት እንዲፈረጁ የቀረበለትን የውሳኔ ሐሳብ ባብላጫ ድምጽ አጸደቀ። የምክር ቤቱ አባላት ሁለቱ ቡድኖች በሽብርተኝነት መፈረጃቸው የተጎጂዎችን ባሚያብስና ሀገሪቱን ወደ መረጋጋት የሚመልስ ነው ብለዋል። ንብረት የተሆነ ህዋትና ሸኔ በኢትዮጵያ ለሚሰሙ የንጹሃን ዜጎች ሞትና መፈናቀሎች ፈጻሚ ሆነው በተደጋጋሚ ሲጠቀሱ ቆይቷል። የሚኒስትሮች ምክር ቤት ህዋትና ሸኔ ኢትዮጵያን ያደሙ ችግሮች ሲፈጽሙ ነበር በሚል በሽብርተኝነት እንዲፈረጁ ያቀረበው ሐሳብም የህዝብ ተወካዮች ምክር ቤት በአብላጫ ድምጽ በአንድ ተአቅቦ አጽድቋል። የምክር ቤት አባላቱ ሁለቱ ቡድኖች በሽብርተኝነት መፈረጃቸው የተጎጂዎችን እንባለማበስና ለሀገር መረጋጋት የተወሰደ እርምጃ ነው ይላሉ። ህዋትና ሸኔ በተለምዶ ኦነግ ሸኔ ተብሎ የሚጠራው እነዚህ ድርጅቶች በእድመትም በሀገራችን ላይ በተለይም በኢትዮጵያ ውስጥ በወለጋ አካባቢ በሁሉም ዞኖች የተገደሉ ሰዎች፣ የታገቱ፣ የወደመ የሰው ንብረት፣ በመተከል የተገደለው የሰው ኃይል፣ የታገተው፣ የወደመው የሰው ንብረት፣ በማይካድራ የተጨፈጨፈውና ህይወታቸውን ያጡ ዜጎች በተለያዩ አካባቢዎች ቢዘረዘሩ እንዲሁም በቅርቡ ባየነው ባጣያ አካባቢ የተገደለና የወደመው ሙሉ ከተማው የወደመው አካባቢም ስንመለከተው በኢትዮጵያ አካባቢ ካሉት ከሁሉም ጥፋቶች የላቀ እንጂ ያነሰ አይደለም። የቀረበው ውሳኔ ሐሳብ ትክክልና ተገቢ የተጎጂዎችን እንባሚያብስ አገሪቱን ወደ መረጋጋት የሚመልስ በመንግስትና በህዝብ መካከል መተማመንን የሚፈጥር ስለሆነ በተባበረ ድምጽ ማጽደቅ አለብን የሚል አስተያየት ነው። በቀጣይም ይህ ውሳኔ ሲተገበር ባልተገባ መንገድ ዜጎች ለበደል እንዳይዳረጉ ጥንቃቄዎች ሊደረጉ እንደሚገባም የምክር ቤት አባላቱ ጠይቀዋል። አንዳንድ ጊዜ የዜጎች ማስፈራሪያም እንዳይሆን ጥንቃቄ በተመላበት ህጋዊ ስርዓቱን ብቻ ተከትሎ እንዲሄድ በመንግስት በኩል ክትትል ሊደረግ ይገባል የሚል ነገር አለ። ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ ውሳኔው በሚተገበርበት ወቅት ንጹሃን ዜጎች ተጎጂ እንዳይሆኑ ጥንቃቄዎች ይደረጋሉ ብለዋል። የህግ አስፈጻሚ አካል የሆኑት ፖሊስ፣ አቃቤ ህግ ጋር ህጉንና ህጉን ተግባራዊ ሲደረግ በስርዓቱ በህጉ መሰረት እንቅስቃሴያችንን ለማድረግ እንዲረዳን ተከታታይ ስልጠናዎችን ለመስጠት ጥረት እናረጋለን። ጠቅላይ አቃቤ ህጉ ዶክተር ጌዲዮን ቡድኖች በሽብርተኝነት መፈረጃቸው ሊያደርሱ የሚችሉትን ጉዳት ቀድሞ ለመከላከል እንደሚያግዝም ለምክር ቤቱ አባላት ማብራሪያ ሰጥተዋል። ትስስራቸውን፣ ኔትወርካቸውን ለመበጣጠስ ለነሱ ደጀን ሆነው ደጋፊ ሆነው በሚዲያ በፋይናንስ እና በተለያየ መንገድ ድጋፍ የሚያረጉ ቡድኖችና ግለሰቦች ላይ እርምጃ ለመውሰድ ስለሚያስችል ቀደም ብሎ ለመከላከል ፕሮአክቲቭ ሆኖ እንቅስቃሴ ለማድረግ አቅም ይሆናል። ህዋትና ሸኔ በሽብርተኝነት የመፈረጃቸው ትልቁ ፋይዳ እንቅስቃሴያቸው ሁሉ ህገወጥ እንደሆነ በይፋ ማሳወቁ እንደሆነም የህግ ባለሙያው አቶ ቴዎድሮስ ጌታቸው ለኢትዮጵያ ቴሌቪዥን ተናግረዋል። ህጋዊ ውጤት አይኖራቸውም፣ ህገወጥ ተብሎ ተፈርጀዋል ማለት ነው። ሌላው የፌዴራል ጠቅላይ አቃቢ ህግ በሚያቀርበው ጥያቄ መሰረት እነዚህ ድርጅቶች ከዛሬ ጀምሮ ወይም ከዛሬ በፊት ጥያቄውም ቀርቦ ከሆነ በህግ ይፈርሳሉ ማለት ነው፣ ፈራሽ ይሆናሉ። ከዛ ባለፈ በፍርድ ቤት ትእዛዝ የነዚህ ንብረቶች የነዚህ ድርጅቶች ሙሉ የሚወረሱ ይሆናሉ ማለት ነው። አቶ ቴዎድሮስ ውሳኔው ችግር ውስጥ የገባውን የኢትዮጵያን ሰላም ለማረጋጋት ምቹ ሁኔታ እንደሚፈጥርም አንስተዋል። በተለያዩ ሀገሪቱ አካባቢዎች ያለው ስርዓት እንዳይረጋጋ፣ ህዝብ ተረጋግቶ አንድ ቦታ ላይ እንዳይቀመጥ፣ ኑሮ ላይ ስራው ላይ እንዳያተኩር በርካታ ኢንስታቢሊቲ የፈጠረ ነው። እንደ ሀገርም የሀገርን ቀጣይነት ከፍተኛ ጥያቄ ውስጥ ጭምር የከተተ ጉዳይ ነው። በዚህ የሚቀጥል ከሆነ እዚህ ጋር የማይቆም ከሆነ በውጤት ደረጃ ከፍተኛ የማይፈለጉ ጉዳዮችን ሊያስከትል የሚችል ነው። ስለዚህ በዚህ ረገድ የሚወሰደው እርምጃ ፕሮስክራይብ መደረጉ መፈረጁ ብቻውን ትልቅ የህግ ስርዓት መሆኑ እንዳለ ሆኖ
ተግባራት በጣም ወሳኝ ነው የሚሆኑት። ከዚህ ቀጥሎ ለተግባራዊነቱ የሚፈጸሙ ተግባራት በጣም ጥንቃቄ የሚፈልጉ ናቸው። ህወሓትና ሸኔ በሽብርተኝነት መፈረጃቸው በሀገር ላይ ያደረሱትን በደል ለዓለም አቀፉ ማህበረሰብ ለማሳወቅ የሚደረገውን ጥረትም ቀላል ያደርገዋል ተብሏል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ወደ ተገናኙ መረጃዎች አመራን። በህዳሴ ግድብ ላይ ጫና ለማድረግም ሆነ በኢትዮጵያ የሚካሄደውን ስድስተኛ የሀገራዊ ምርጫ ለማደናቀፍ የተለያዩ ኃይሎች ጥረት እያደረጉ በመሆኑ ዜጎች በአንድነት መቆም እንዳለባቸው ተገለጸ። በኦሮሚያ ክልል ርዕሰ መስተዳደር ጽህፈት ቤት በተካሄደ ውይይት ላይ የተገኙት ምሁራን በሰጡት አስተያየት ሀገሪቱ የዲፕሎማሲ አካሄዷን ማሻሻል እንዳለባትም ተናግረዋል። ታደሰ ተረፈ ተጨማሪውን ይዘዋል። በኦሮሚያ ክልል ርዕሰ መስተዳድር ጽህፈት ቤት በየሳምንቱ የሚካሄደው ጉሚ በለል ውይይት በታሴ ግድብና አገራዊ ክብር በሚል ርዕስ ውይይት ተካሂዷል። ለውይይቱ መነሻ ጽሑፍ ያቀረቡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት በብሔራዊ ጉዳይ ላይ የሚቃጣውን ማንኛውንም ጫና ዜጎችም ሆነ ምሁራን በአንድነት መከላከል እንዳለባቸው ተናግሯል። በተለይ ይሄ ጉዳይ የህዝብ ጉዳይ ስለሆነ ግድቡ ደግሞ የመንግስት ብቻ ሳይሆን የገዢው ፓርቲ ብቻ ሳይሆን የህዝብም ግድብ ስለሆነ ህዝባችን ይሄን ጉዳይ በደንብ ተገንዝቦ የራሱን ፕሮጀክት የባንዲራ ፕሮጀክቱን ለመከላከል እንቅስቃሴ ማድረግ እንዳለበት መልእክት የተላለፈበት በተደጋጋሚ በዚህ አይነት ሁኔታ መድረኮች መዘጋጀት እንዳለባቸው የታመነበት ይሄ ጉዳይ ደግሞ ህዝብ ጋር መውረድ እንዳለበት የተነሳበት መድረክ ስለሆነ በጣም ጠቃሚ መድረክ ነበር ማለት ይቻላል። በውይይቱ ላይ የተሳተፉት ምሁራንም የሀገሪቷ ዲፕሎማሲ መሻሻል እንዳለበትና የኢትዮጵያ ህዳሴ ግድብ ደግሞ ለኢትዮጵያውያን የመበልጸግ ብቻ ሳይሆን የመኖርና አለመኖር ጉዳይ መሆኑን ተናግሯል። ከልዩነት ይልቅ ነገሮች እንዳይከቶማይዝ ከማድረግ ይልቅ የአንድነት ሴታችን ላይ ፎከስ በማድረግ አንድነት እንዴት መምጣት እንደሚቻል እና የጋራ ማንነትን ደግሞ መገንባት ላይ እንዴት መሰራት እንዳለበት ላይ እንደዚህ አይነት ፎረሞች ተዘጋጅቶ ለወደፊትም መንግስትም ሌላ አካልም በዚህ ላይ ፎከስ አድርጎ መስራት መቻል አለበት ማለት ነው። ወደ ካሪየር ወደ ፕሮፌሽናል ዲፕሎማሲ መሄድ አለበት። ይሄን ኤሪያም ለእያንዳንዱ ሀገር ያለን ኢንተረስት ምንድነው? ግብጽ አሜሪካ ያለን ኢንተረስት ምንድነው? አውሮፓ ሀገሮች ላይ ያለን ኢንተረስት ምንድነው? ከዛ ኢንተረስት ጋር የሚሄድ ፕሮፌሽን ያለው ሰው ወደ ዲፕሎማሲው መምጣትና መስራት መቻል አለበት ማለት ነው። ሌሎችን ኮንቪንስ ማድረግ መቻል አለበት። ሌሎችን ኮንቪንስ ለማድረግ ደግሞ መጀመሪያ ራሱ ማለበት ማለት ነው። እዚህ ዲፕሎማሲያችን በእጅጉ መሻሻል አለበት። እስከዛ ድረስ ግን እያንዳንዱ ዜጋ ዲፕሎማት መሆን አለበት። በአሁኑ ሰዓትም በሂደት ላይ ያለውን ስድስተኛ ሀገራዊ ምርጫን ለማደናቀፍም ሆነ በህዳሴ ግድብ ላይ ጫና ለማድረግ የተለያዩ ሀገራትና ተቋማት እየሞከሩ ስለሆነ ሁሉም በትብብር መታገል እንዳለበት አምባሳደር ዲና ሙፍቲ ተናግሯል። ሀገራችን በአሁኑ ሰዓት ይህን የገጠማትን ፈተና ለመቋቋም ህዝባችን ከጫፍ ጫፍ መነሳት ነው ያለበት። በተለያዩ መልኮች ምሁሩ፣ አርሶ አደሩ፣ ሌላውም የህብረተሰብ ክፍል ሁሉም የከተማውም የገጠሩም ነዋሪ የሀገርን ህልውና የሚፈታተኑ ነገሮች ሲመጡ ከዚህ በፊት የነበረውን ታሪካዊ ድርሻውን መጫወት አለበት። ምክንያቱም ሀገር ሲኖር ነው ሁሉ ነገር የሚኖረው። ሀገርን ፈተና ላይ በምርጫ አሳበው በህዳሴ ግድብና በመሳሰሉት ሀገርን ህልውና ለመፈታተን የሚደረገው ነገር በፍጹም ተቀባይነት እንደሌለው ህዝባችን መረዳትና መነሳት እንዳለበት ነው ለህዝባችን መግለጽ የሚያስፈልገው። በኦሮሚያ ክልል ርዕሰ መስተዳድር ጽህፈት ቤት የሚካሄደው ውይይት በየሳምንቱ እንደሚቀጥልም ለማወቅ ተችሏል። በህዳሴ ግድብ ዙሪያ ግብጾች በዲፕሎማሲው ዘርፍ ያጡት ያለውን ውጤት በጃዙር ኢትዮጵያን በማወቅ ፍላጎታቸውን ለማሳካት ጥረት ያደረጉ ይገኛሉ። ይህ ፍላጎታቸው በመንግስታዊ መገናኛ ብዙሃን ጭምር በግላጭ እየተስተጋባ መሆኑም እየታየ ነው። ሰላም ሙልጌታ ተጨማሪ መረጃ ይዟል። ነገሩ ስውር ዱለታ ከመሆን አልፏል። ከግብጽ መንግስታዊ ሚዲያዎች ጭምር ስለ ወረራ፣ ወታደራዊ ጥቃትና መሰል ጉዳዮች መስማት የተለመደ ሆኗል። በህዳሴ ግድብ ዲፕሎማሲ ዘመቻ ያጡትን ውጤት የኢትዮጵያን ውስጣዊ ሰላም በማናጋት ለማካካስ ጥረቱን ተያይዘውታል። ከውስጥ በሁከት ከዳር ደግሞ በወሰን ተጋሪ ሀገራት ቡድኖችን በማደራጀት በትጥቅ በገንዘብ በፕሮፓጋንዳ በመደገፍ ኢትዮጵያ ላይ ወረራ እንዲፈጽሙ የማድረግ እንቅስቃሴ ላይ ይገኛሉ። በመጋቢት ወር የአሜሪካው ብሉምበርግ ባወጣው ዘገባ ኢትዮጵያን ለማጥቃት ግብጽና ሱዳን ግንባር መቅጠማ ቸውን አስተውሶ የወቅቱ ትኩረታቸው ዲፕሎማሲ ሳይሆን ከውስጥ የተከፋፈለች ከውጭ ዓለም ያገለላት ኢትዮጵያን መፍጠር ነው ይላል። በዓለም አቀፍ ሆነ በሀገሪቱ ታላላቅ የመንግስት ሚዲያዎች ምሁራኖቻቸው የሚያወጧቸው አተታዎችም ተመሳሳይ አቅጣጫን የተከተሉ ናቸው። ኢትዮጵያ የግድቡን ሁለተኛ ውሃ ሙሌ ሳታከናውን አንድ ነገር መደረግ አለበት ይላሉ። ما يتحدث عنه السودان الان هو نزاع حدودي النزاع الحدودي يحتاج الى سنوات طويله لحله
إن صدقت النوايا سودان نساچي دنبر گوداي باچر گيزي ميقواچ ايدلم بانزار ايتيوپيا گدبونو حاله مملات يقرات 2 تور بچا نو يونه مالت گودا بقالت مالت نو سنفره ينبرو نگرون يونال گدبو يميزوها لنيا بومب نو كزي ابوالا گدبون انكون ناتقا بنل ايچالم كمان لما متوچي ليلا اماراج ادل وبالتالي سيتحول اسد الى قنبله مائيه በሀገር ውስጥ የተፈጠሩ ያሉ ግጭቶችን በመደገፍ እንደዚሁም ተጨማሪ ግጭቶችን ለመፍጠር ጥረት ላይ ናቸው። ከወር በፊት አልሐራም የተሰኘው የመንግስት ሚዲያ ባወጣው ዘገባ ሱዳናውያን በቤንሻንጉል ላይ እንደሚያነሱት አይነት ደቡብ ሱዳን በጋምቤላ ሶማሊያውያን በኦጋዴን በቅርቡ ያነሳሉ የሚል ቀጣይ ስውር ተልእኳቸውን ገልጿል። በስውርም ሆነ በግላጭ የሚካሄዱ የግብጽ መንግስት ሀገር አፍራሽ እንቅስቃሴ መክታት የሚቻለው እውነታን በልኩ በማወቅና ውስጣዊ ክፍተትን በመድፈን ነው። በዚህ ጉዳይ ላይ ነው መንቀው የተወዳጅ ተመልካቾቻችን ተጨማሪ ማብራሪያ እንዲሰጡን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። ተናስተልና አምባሳደር እንኳን ተመጡ። ጓና ለማመሻችሁ መልካም። እንግዲህ የሶስትዮሽ ድርድሩን በተለይ የዳሴ ግድብ ጋር በተገናኘ በተደጋጋሚ ሲካሄዱ እንደነበረ ይታወቃልና አሁን ላይ በሶስቱ ሀገራት መካከል ያለው በተለይ በአባይ ዙሪያና በግድቡ ዙሪያ እየተደረገ ያለው ድርድር ምን ላይ ነው የሚገኘው አምባሳደር? ወል እንግዲህ በአፍሪካ ህብረት ማዕቀፍ ሲካንሲ ካሄደ ነበረው ድርድር በተለየ ኮንጎ ዴሞክራቲክ ሪፐብሊክ አማራሩን ከተረከበች ወዲህ አንድ ዙር በኮንጎ ተቀምጧል። ሶስቱ ሀገሮች ሶስትዮሽ ድርድሩ ላይ ነገር ግን በእኛ ምክንያት ሳይሆን በተቀሩት ሁለቱ ታችኞቹ ተፋሰሱ ሀገሮች ፍላጎት ማነስ ተቋርጧል። ለማንኛውም በኢትዮጵያ በኩል ውልጊዜም ያለው ፍላጎት አሁንም ድርድሩን በዚህ በአፍሪካ ህብረት ማዕቀፍ መቀጠል ነው። እኛ ሁልጊዜ የምንለው ሁሉንም አሸናፊ የሚያደርግ አቋም ላይ ንድረስ ነው። በተለይ በዋናነት በአሁኑ ሰዓት ይያልና ያለ ነው። እኔ በሙሌቱና በሙሌቱ ታያዝ በሆኑ ጉዳዮች ላይ እንነጋገር እንስማማ ነው። በዚህ ኢትዮጵያ ተስማምታለች። ነገር ግን ይሄንን ሙሌቱን እንስማማ ባልነው ጊዜ ባልናቸው ጊዜ አጠቃላይ ስምምነቱም ኮምፕረሄንሲቭ አግሪመንት ካልደረሰ ዘለካል ተፈራረም በሚል አልፎ አልፎም ደግሞ አደራዳሪዎችን ሌሎችን በመፈለግ ያፈረሱታልበት ሁኔታ ነው። እኛ አጠቃላይ ስምምነቱንም ቢሆን በሂደት የሚመጣ ነገር ነው። አሁን ባንዴ ሊሆን አይችልም፣ ጊዜ ይወስዳል። በርካታ ነገሮችን መነጋገር አለብን። በውሃ ክፍፍል እንነጋገር የሚሉት ነገር አለ። ይሄ ብዙ ጊዜ ይወስዳል። አሁን በዋናነት ኢትዮጵያ ውስጥ እንደምታዩት ዝናብ ነው፣ ብዙ ውሃ ነው እየመጣ ያለው። ከመጣው አብዛኛው ውሃ እንደውም አንይዝም የዝናቡን ውሃ እንኳን። ስለዚህ የሙሌቱ ላይ እንስማማ የሚለውን አቋም ነው ጠንከር ባለ ሁኔታ እያካሄድን ያለ ነው። እዛ ላይ ስላልተቀበሉት ለጊዜው ተጉላልቷል ማለት ነው ውይይቱ። ስለዚህ ውይይቱ ድርድሩ በኢትዮጵያ በኩል ሁልጊዜም ክፍት ሆኖ የሚጠበቅ ጉዳይ ነው ማለት ነው። አዎ። ስለዚህ እስከዛው ድረስ ይሄ ድርድር ባለበት ሁኔታ እንዳለ ሆኖ ነገር ግን ሁለተኛ የውሃ ዙር ሙሌት የሚጠበቅ ነው። ከዛ ባለፈም ኢትዮጵያ እንዳቋም ያዘቻቸው በተለይም ለድርድሩ ዋናኛ ምሰሶ ናቸው ተብለው የሚታሰቡ አቋሞች አሏትና በምን መልኩ ይቀጥላሉ እነዚህ አቋሞች? አዎ። በ2015 የሶስቱ ሀገሮች መሪዎች ካርቱም በተፈራረሙትና የዲክላሬሽን ኦፍ ፕሪንሲፕልስ በሚለው መሰረት ግድቡ እየተሰራ ነው። ግድቡ የሚሰራው ሊሞላ ነው። በዛ መሰረት የመጀመሪያ ሙሌት አምና ሄዷል። ዘንድሮ ሁለተኛ ሙሌት ይሄዳል ማለት ነው። ይሄ ኦሬዲ በስምምነት ውስጥ ያለ ነገር ነው። እንደዛም ሆኖ በስምምነት ውስጥ ያለ ነገር ሆኖ 2015 በሶስቱ መሪዎች ባደረጉት ስምምነት ይሄንንም የታችኞቹ ተፋሰሱ አገሮች አምርሮ እየተቃወሙት እንደሆነ እንሰማለን። ይሄም ያላግባብ ነው። በሙሊቱ ላይ ሙሊቱ እንደማይጎዳችሁ ይሄ አጠቃላይ ፕሮጀክት እንደማይጎዳችሁ ያልናለንበት ሁኔታ ነው ያለ ነው። ሌሎች ጉዳዮች ግን ለምሳሌ አጠቃላይ ስምምነት የሚሉትን የውሃ ሙሊት ወዘተ የተባሉትን ነገሮች በኋላ ነው የምንነጋገረው የሚለውን አቋም ነው እንግዲህ እየገለጽንላችሁ ያለ ነው። በዋናነት የሚፈልጉት ነገር የተሟላላቸው ጥያቄያቸው የተመለሰላቸው ነው የሚመስለው። በተለይ ለሱዳኖቹ ምንም እንኳን ድብቅ ፍላጎት ሌላ ቢሆንም ማለት ነው። ይህን ድብቅ ፍላጎትን በተለያዩ ሽፋኖች የማራመድ ነገር ነው ያለው። አንዴ አፍሪካ ህብረትን
አደራዳሪነት በማሳነስና ሌላ አደራዳሪ በመፈለግ አንድ ሚናዎቹ እንዲበረዙ ሐሳብ በማቅረብ የተለያዩ በርካታ ሰንካ መሰናክሎችን እየደረደሩ ያለበት ሁኔታ ነው ያለነው። ነገር ግን ዞሮ ዞሮ ያው ወደ ሙሊቱ መሄዳችን የማይቀር ነው የሚሆነው። ተፈጥሮ ራሱ እየሞላ ነው ያለው። ማን ይዞ ውሃ ነው ያለው? ኃይለኛ ውሃ ነው ያለው። ይሄ ውሃ እንግዲህ አሁን እግዚአብሔር የሰጠው ተፈጥሮ አለ። እንደዚህ ነው የሚሆነው። መልካም አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር ቃል አቀባይ፣ እጅግ አድርገን እናመሰግናለን ለማብራሪያው። እኔም በጣም አመሰግናለሁ። መልካም ምሽት። ተመልካቾቻችን ኢቲቪ ዜና 57 ላይ ትገኛላችሁ። የኢንፎርሜሽን መረብ ደህንነት ኤጀንሲ በሀገራዊ የሳይበር ደህንነት ፖሊሲና ስትራቴጂ ረቂቅ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። ዓለም ያለችበትን የኢንፎርሜሽን ቴክኖሎጂ ደረጃ የሚመጥን የሳይበር ምህዳር መፍጠር አስፈላጊ በመሆኑ ረቂቁ ማስፈለጉን የተገለጸው ፋሲካ ያለው። የኢንፎርሜሽን መረብ ደህንነት ኤጀንሲም በሀገራዊ የሳይበር ደህንነት ፖሊሲና ስትራቴጂ ረቂቅ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። ከዚህ ቀደም የሳይበር ምህዳሩ ላይ የነበረው አዋጅ ሳይሻሻል ረጅም ዓመታትን ያስቆጠረ በመሆኑ ዘመኑን የዋጀ አሰራር ለመዘርጋት በማስፈለጉ አዲስ ረቂቅ አዋጅ መዘጋጀቱን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። ረቂቁ ኤጀንሲው ከያዛቸው የአምስት ዓመታት ስትራቴጂክ እቅድ ውስጥ አንዱ የትኩረት አቅጣጫ መሆኑን ነው የገለጹት። በዚህም የሀገርን ሁለንተናዊ እንቅስቃሴ መቋቋም እና መሸከም የሚችል የሳይበር ምህዳር መፍጠር እንዲቻል የሚያደርግ አግረዋል። የፖሊሲዎች፣ ፕሮሲጀሮች፣ አሰራሮችና በአጠቃላይ የሳይበር ምህዳሩ ውስጥ በአግባቡ ተዋናይ ለመሆን የሚያስችለን የአሰራር ስርዓት ለመዘርጋት የያዝ ነው የትኩረት መስክ ነው ማለት ነው። መረጃ ሀብት ነው፣ ዳታ ሀብት ነው። እሱን በአግባቡ ማቀብ አለብን። እሱን በአግባቡ በሚገባው ለሚገባቸው ሴክተሮች መረጃዎቹ ደርሰው ጥቅም ላይ መዋል መቻል አለባቸው ማለት ነው። በሌላ በኩል የሳይበር ምህዳሩ ከፍተኛ የደህንነት ስጋት ያለው በመሆኑ ይህን መቋቋም የሚችል አሰራር ለመዘርጋት እንዲያስችል ታሳቢ ያደረገ ነውም ተብሏል። ዓለም አሁን ያለችበትን የኢንፎርሜሽን ቴክኖሎጂ ደረጃን የሚመጥን የሳይበር ምህዳር መፍጠር አስፈላጊ በመሆኑ ረቂቁ ማስፈለጉንም ዋና ዳይሬክተሩ ተናግረዋል። ሀገራችን ያለችበት የዲጂታል ስነ ምህዳር ውስጥ ያላት ተሳትፎ ታሳቢ መደረግ ይገባዋል ማለት ነው። ሁለተኛ የ2025 ዲጂታል ኢትዮጵያ ብለን የጀመርነው ዲጂታል ዓለም ውስጥ ገብተን የዲጂታል ስርዓት ውስጥ እያንዳንዶች ስራዎቻችን ገብተው ሀገራችን ከሌላው ዓለም ጋራ እኩል ተዋናኝ እንድትሆንና በሀገራችን እንዳለችበት ነባራዊ ሁኔታ ሊመጡ የሚችሉ በርካታ ጉዳዮች ስላሉን እነዚህን ታሳቢ አድርገን ቀድመን ለመዘጋጀት ከሚያስችሉ ነገሮች መካከል አንዱ ዝግጁነታችን የምናረጋግጠው ትክክለኛ የሆነ ፖሊሲ፣ ትክክለኛ የሆነ ስታንዳርድ፣ ትክክለኛ የሆነ የአሰራር ስርዓት ሲኖረን። የሳይበር ደህንነትን ለማረጋገጥ ቅንጅታዊ አሰራር የሚያስፈልግ በመሆኑ ለዚህ ጉዳይ አዲሱ ረቂቅ ትኩረት ሰጥቷል የሚሉት በኤጀንሲው የሳይበር አመራርና አስተዳደር ዲቪዥን ኃላፊ አቶ ሃኒባል ለማ፣ በዚህም የሳይበር ደህንነት ስጋት ሊፈጥሩ የሚችሉ ጉዳዮችን መቀነስ ያስችላል ይላሉ። የሳይበር ደህንነት ጉዳይ ወቅታዊ የምን ጉዳይ ሆኖ መጥቷል? አጀንዳ ማስፈጸሚያ ሆኖ መጥቷል። በአንድ ተቋም ወይም በተወሰኑ የመንግስት ተቋማት ብቻ ይታይ የነበረን አጀንዳ ሀገራዊ የማድረግ አጀንዳ ይይዛል በመጀመሪያ ማለት ነው። ሳይበርን ሁሉም ተቋም፣ ሁሉም ግለሰብ፣ ሁሉም ዘርፎች የራሳቸው እንዲያደርጉት በደንብ ፑሽ አድርጎ ይሄዳል። ይህንን አደረግን ማለት ተከትሎ ለሚመጣ ማንም ነገር እንዘጋጃለን እያልን ነው። የሳይበር ደህንነት ጉዳይን በሀገሪቱ ስርዓተ ትምህርት ውስጥ በማካተት ዘርፉን ለማገዝ የሚያስችል የሰው ኃይል የማፍራት ጉዳይም በረቂቁ ላይ የተካተተ ሲሆን ተጨማሪ ግብዓቶችን በማሰባሰብም በውይይት እንደሚዳብር ተገልጿል። ወደ ውጭ ጉዳያችን አመራን። በህንድና ደቡብ አፍሪካ አማካኝነት የቀረበው የኮቪድ-19 ክትባቶችን የባለቤትነት መብት የመተው ሀሳብ ላይ አሜሪካ መስማማቷን አስታወቀች። የአሜሪካው ፕሬዚዳንት ጆ ባይደን ክትባቶቹን ያመረቱ ሀገራት የባለቤትነት መብታቸውን በመተው ክትባቶቹን ሌሎች ሀገራት ማምረት እንዲችሉ ማድረግ መንግስታት ወረርሽኙን ለመቆጣጠር የሚያደርጉትን ርብርብ ያሳካል ብለዋል። ህንድና ደቡብ አፍሪካ ለዓለም ጤና ድርጅት ያቀረቡትን ይህን ሀሳብ እስካሁን 61 ሀገራት ድጋፋቸውን የሰጡ ሲሆን ሀሳቡን ለማጽደቅ ሁሉም 164ቱም የዓለም ጤና ድርጅት አባላት መስማማት ይጠበቅባቸዋል። የአውሮፓ ህብረት አባላት ብራዚል፣ ዩናይትድ ኪንግደም፣ ስዊዘርላንድ እና አውስትራሊያ ሀሳቡን ውድቅ
አርገውታል። ባለም ዙሪያ እስካሁን 1.2 ቢሊዮን ክትባቶች ተሰጥቷል። ከዚህ ውስጥ አንዳንድ ሀገሮች የህዝባቸውን 50% ያህል የከተቡ ሲሆን አንድ መጠን የኮቪድ-19 ክትባት ያላገኙም ሀገራት እንዳሉ ዩኤ ዘግቧል። ተመልካቾቻችን ኢቲቪ ዜና 57 ወደ ቢዝነስ ጉዳዮቹ ነው የሚያመራው። ወልደረባችን ብርሃን ያየው እዚህ ስቱዲዮ